በወቅታዊ ጉዳይ ላይ የአማራ ብሔራዊ ክልላዊ መንግስት ያወጣው መግለጫ ደርሶናል፣ እንደሚከተለው ይቀርባል። ከትላንት ታሪካዊ ስህተቱ መማር የተሳነው ህዝባዊ ወያኔ ሓርነት ትግራይ ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል። ጀንበር ጠልቃ በወጣች ቁጥር ከጦርነት ውጪ ማሰብ የማይችለው የህወሓት ቡድን ከውጭና ከውስጥ ጠላቶቻችን ጋር ተናቦና ተቀናጅቶ በርካሽ ፖለቲካዊ ብያኔና ፍርጃ በጊዜያዊ አስተዳደሩ ካቢኔ አማካኝነት መጋቢት 16 2016 ዓ.ም የአማራ ክልል ተማሪዎችን መማሪያ መጽሐፍ እንደ ሰበብ ተጠቅሞ በይፋ ጦርነት ማወጁና መቀስቀሱ ይታወቃል። ይሁን እንጂ ይህን የመላ ኢትዮጵያ ጠላትና የደህንነት ስጋት የሆነውን የህወሓት ቡድን ባለፉት ሶስት ዙሮች ከተደረገው ደም አፋሳሽ ጦርነት ትምህርት ሊወስድ ይችል ይሆናል በሚል ጭላንጭል ተስፋ የፌዴራል መንግስት እጅግ እልህ አስጨራሽ ትዕግስት ተላብሶ ውይይቶች እንዲካሄዱ ተደጋጋሚ ጥረት ሲያደርግ ቆይቷል። የአማራ ክልል መንግስትም በተደጋጋሚ ከትግራይ ጊዜያዊ አስተዳደር ጋር በፌዴራል መንግስት አማካኝነት ውይይት ለማድረግ በርካታ ሙከራዎች የተደረጉ ቢሆንም ህወሓት ይህን የሰላም አማራጭ ወደ ጎን በመተው የማንነት ጥያቄ ያለባቸውን የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎች ላይ ወረራ ፈጽሟል ብሏል የክልሉ መንግስት በመግለጫው። ህወሓት ወረራ የፈጸመባቸው የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ እንዲሁም የወልቃይት ጠገዴና ጠለምት አካባቢዎች የሀገሪቱ ህገ መንግስት ከመጽደቁ በፊት በነበሩ አስተዳደራዊ መዋቅርና አደረጃጀት በኃይል ጠቅልሎ ከመውሰድ ጀምሮ የዘር ማጥፋት ወንጀል እስከ መፈጸም ድረስ አሰቃቂ ጥፋት የፈጸመባቸው አካባቢዎች ናቸው። እነዚህ አካባቢዎች ስቃይ በተሞላበት ችግር ውስጥም ሆነው በወቅቱ ለነበረው መንግስት የማንነትና ራስን በራስ የማስተዳደር ጥያቄዎችን በማንሳት መብቶቻቸው እንዲከበሩላቸው ሲጠይቁ የነበሩ መሆኑ በበርካታ ታሪካዊ ማስረጃዎች የተረጋገጠ ጉዳይ ነው። ተቸንካሪነት ዋና መለያ የሆነው የህወሓት የጥፋት ቡድን ጥቅምት 24 2013 ዓ.ም በሀገር መከላከያ ሰራዊት ላይ የፈጸመውን አሰቃቂና ታሪክ ምንጊዜም የማይዘነጋው የባንዳነት ተግባር ተከትሎ በተቀሰቀሰው ጦርነት በመላ ኢትዮጵያውያንና በጀግኖች የጸጥታ ኃይሎች አማካኝነት የሽንፈት ጽዋን ከመጎንጨቱ ባሻገር የማንነትና የራስ አስተዳደር ጥያቄ ያለባቸውን አካባቢዎች በጉልበት ተገፎባቸው የነበረውን ራሳቸውን የማስተዳደር ነጻነት መቀዳጀት ችለዋል። ይሁን እንጂ ይህ ሁኔታ ያልተመቸው ተቸንካሪው የህወሓት ቡድን በሶስት ዙሮች ከተደረገው ጦርነት ማግስት የፕሪቶሪያውን ስምምነት በማክበር በሀገራችን ዘላቂ ሰላም እንዲሰፍን የድርሻውን ከመወጣት ይልቅ ስምምነቱን ሙሉ በሙሉ በመጣስ የተለያዩ ጥፋቶችን ሲፈጽም ቆይቷል፣ አሁንም እየፈጸመ ይገኛል ብሏል የክልሉ መንግስት በመግለጫው። ስለሆነም የአማራ ክልል መንግስት ይህን መሰሉን የህወሓትንና የግብረ አበሮቹን ፖለቲካዊ ግልሙትናና ደም አፋሳሽ ጦርነት ለማድረግ ከመሞከር እንዲታቀብና የፕሪቶሪያውን ስምምነት ሙሉ በሙሉ በማክበር በአጭር ጊዜ በወረራ የያዛቸውን አካባቢዎች ለቆ እንዲወጣ እየጠየቅን፣ ይህ የማይሆን ከሆነ የአማራ ክልል መንግስትና ህዝብ ከሌሎቹ ወንድምና እህት ኢትዮጵያውያን ጋር በጋራ በመሆን ሀገርን ከማፍረስ መታደግና ህዝባችንንም ከጥቃት ለመከላከል የምንገደድ መሆኑን ለማሳወቅ እንወዳለን ብለዋል የክልሉ መንግስት በመግለጫው። የተከበራችሁ በክልላችን በየደረጃው ያላችሁ የፖለቲካና የጸጥታ መዋቅር አባላት፣ ከሰሜን እዝ ጥቃት በኋላ ትህነግ በቀሰቀሰው ጦርነት ህዝባችን ቀጥተኛ ተጠቂ በመሆኑ ምክንያት ለበርካታ ችግሮች ተዳርጎ የነበረ መሆኑ ይታወቃል። ሆኖም ግን በየደረጃው የሚገኙ የመዋቅር አባላት ከጀግናው የሀገር መከላከያ ሰራዊት ጥምር የጸጥታ ኃይሎችና ከሌሎች ኢትዮጵያውያን ጋር በመሆን ሀገር አፍራሽ የጥፋት ኃይሉ ላይ የተቀናጀው ድል ታሪክ አይዘነጋውም። ዛሬም እንደ ትላንቱ በጽናትና በቁርጠኝነት ህዝቡን በማደራጀት አካባቢያችሁን በመጠበቅ ታሪካዊ ኃላፊነታችሁን እንድትወጡ ጥሪያችንን እናስተላልፋለን ብለዋል የክልሉ መንግስት በመግለጫው። የተከበርከው የክልላችን ህዝብ፣ በተደጋጋሚ ጥቃት የፈጸመብህ የጥፋት ኃይል ዛሬም እንደ ትላንቱ ወረራ ፈጽሟል። በመሆኑም መላ የክልላችን ህዝብ ከሐሰት ፕሮፓጋንዳና ሰርጎ ገቦች ራስን በመጠበቅ ከክልል መንግስትና በየአካባቢው ከሚገኙ አስተዳደሮች ጋር
يات أبك قرنيت بمفترض على تو تشاتشن نكفته بننتق عتل ممكت بميد درجات رات وست كمان جستجون بمسلف يدرشان إن دتوت آية كبرت رياتشن إنك أربع لمبلوال يكللو من جست بمجلج أو لا إثيوبيا فيدرالاوي ديمقراسيا ريبابليك من جست هي فيدرال من جست هو هاتيك أسك أسو دم فاساش تورنت بسلام إندي قاج مدرقون سنادنك أنالفهم كابريتوريا وسممنات بوهالامت إياجيوش بسلاموي من جدن ديفتو يتدرقون ترات بمولو لب بمدقة فلوت إتام وانتو يدرشاتشنن سنوات عقو يتنال هنوم جن هو هات بترقاقامي يتسد أون إدل بعلمتكم يابريتوريا وسممنات سيافر سقو يتوال أهونم بمولو عقمو ودات أورنات قبتوال يهن كوي درغيتون يافريكا هبرتنا يالماك افتازابيوش ببوتاو تغينتو عرقاق طوال بمهنوم يهن ابريتانيا بودن باج ارغزي كورراتشو عقبابيوش لقون ديوز عبه مادرق هزباتشنن كتفات متادقنا يه اغاراتشن اللوالوينت ماسك باري قبال لالماك افو مهابرساب هوات كمسرتاو جمرو لأمارا هزب باللو سري سددت لاتشو عمكنات بامارا هزبنا بملا هاگريتو هزبلا يميا بارا دما فاساش تورنتن سيك أساق سنورال لزي منو هوات يه ايتيوبيا هونه يافريكا قندال مرقاقات منجوني منلو هنوم باساساش يه پروپاگاندا سراو چو مكنات يالما قفو مهابرسب بتدقاقامي بهوات قود دايلا يتساساتا قوامسيز تستولوال ساريقن لزي اساساش پروپاگاندا ويالتمتشي هوني تا تفدرول بيتقرارات هاي يافريكا هبرتنا لما قفتا الزابيوش بتغنيو بتوقت وررا مفتز امو بغهاد تايتوال بمهنوم كزيك قدم من دادر رقاو باهون وقت يا لما قفون مهابرسب ماغونا بداي چلم يامارا كل المنقسنا هزب يا لما قف مهابرسبو هوهات يفتز امو بنن وررا بتقبق اندياوغزنا كغوناتشن انديكوم يكبرت رياتشن ناقربالن يا امارا بيراوي كللاي منقست ميازياس منت هلت شاسراس الدستامة تمرت بهردار.